ማሰልጠኛ ማዕከላት አትሌቲክስ ሻምፒዮና ተተኪ ስፖርተኞችን ለማፍራትና ለሰልጣኞች የውድድር እድል ለመፍጠር የሚያስችል ቢሆንም በውድድሩ ላይ የሚስተዋለው የእድሜ ተገቢነትና ተገቢ ያልሆኑ ተወዳዳሪዎችን ይዞ መገኘት ሊቀረፍ እንደሚገባ ተገልጿል። አብርሃም አድማሱ። በአትሌቲክስ ስፖርት ውስጥ ተተኪ ስፖርተኞችን በማፍራት ረገድ የማሰልጠኛ ማዕከላት ሚና የጎላ ነው። የማዕከላቱን የስልጠና ሂደትና የሰልጣኞችን አቅም የማጎልበት ዓላማ አንግቦ በየዓመቱ የሚካሄደው የማሰልጠኛ ማዕከላት አትሌቲክስ ሻምፒዮና ዘንድሮ ለአራተኛ ጊዜ በኦሮሚያ ብሔራዊ ክልላዊ መንግስት አሰላ ከተማ ከግንቦት 15 ጀምሮ ለአራት ተከታታይ ቀናት ተካሂዷል። ውድድሩ ተተኪ ስፖርተኞችን ከማፍራትና ለሰልጣኞች የውድድር እድል ከመፍጠር ባለፈ ማዕከላቱም ሆነ ሰልጣኞች ስራቸውን በሚገባ ለመለየትና ያሉበትን ቁመና ለማየት እንዳስቻላቸው ተሳታፊዎች ይገልጻሉ። ለእኛ የማዕከላት ማሰልጠኛ በቃ ብዙ እድል እየፈጠሩ ነው። አሁን በዚህ በምንወዳደርበት ሰዓት አሪፍ ክለቦችን እናገኝበታለን፣ አሪፍ እድሎችን እያገኘንበት ነው። ካዮሴ ዳምቤት እንለዋ ውድድሩ ለአትሌቶች ትልቅ እድልን ፈጥሮልናል። በስልጠናው ያገኘነውን እንድናሳይና ያለንን ችሎታ እንድንጠቀምም ያግዘናል። በግሌ አቅሜን እንዳጎለብት አግዞኛል። ጎበቴ ነው ጎበቴ ሱሚኒ ነው ማንቹ ሱሚኒ ነው ከአልጣት ክቶ ዳፉ። በዚህ ልክ አስተዋጽኦ የጎላ ይሁን እንጂ በየዓመቱ በውድድሩ የሚስተዋሉት የእድሜ ተገቢነትና ውጤትን ብቻ ትኩረት በማድረግ ተገቢ ያልሆኑ ተወዳዳሪዎችን ይዞ መቅረብ ያልተቀረፉ ችግሮች ናቸው። እድሜያቸው ትክክለኛ እድሜን ይዞ ሀገር የሚወክሉ ልጆችን ከማብራት አንጻር ስራ የሚሰብራ ስራ የሚጠበቅብን ይመስለኛል። እየተወዳደሩ ያሉ ልጆች ይመጣጠናሉ ለማለት ይከብዳል። ምክንያቱም አብዛኛው ማዕከላት ከክለብና ከአካዳሚ እንዲሁም ማናጀሮች ጋር ሁላ የሚሰሩ ልጆችን ይዞ እዚህ ውድድር ላይ ተገኝተዋል። ለምሳሌ ኢትዮጵያ ሻምፒዮን ላይ ተወዳድሮ ውጤት ያላቸው ልጆች ይዞ የመጡ ልጆች አሉ። ማን ነው ማዕከላት አሉ። የሆነ ለምሳሌ ዋንጫ ለመውሰድ ሲባል ከክለብ ማምጣት ከተለያዩ ክለቦች ወይም ደግሞ እድሜያቸው ገፋ ያሉትን ማምጣት አለ። ግን አሁን እንደዚህ የተወዳደሩ አትሌቶች ነገ ሀገራቸውን የሚጠቅሙ በክለብ ደረጃ የሚፈለጉ አትሌቶች ናቸው። ምናልባት ባለቤትነታቸው ክልሎቹ ቢሆኑም ከዛ ውጭ ትኩረት፣ ድጋፍና ክትትል የለም። ትኩረቱ እየተደረገ አይደለም። ምልመላዎቹም በራስ ፍቃድ ነው። ኢቨንቶቹም በራስ ፍቃድ ነው። የኢትዮጵያ አትሌቲክስ ፌዴሬሽን እነዚህን ችግሮች ለመቅረፍ የክትትልና የምርመራ ስራዎችን እያደረገ እንደሆነ የውድድር ዳይሬክተሩ አቶ ብስራት ለጥበሉ ገልጸዋል። ዋናው ኃላፊነት ያለው አሰልጣኞች እና ቡድን መሪዎች ጋር የክልል ባለሙያዎች ጋር ነው። ምክንያቱም አትሌቶችን በተገቢ ሁኔታ የማሰልጠኛ ማዕከላት አሰልጣኝ ታለንት አይደንቲፊኬሽንና ሴሌክሽን ላይ በትክክል ከመለመሉ አትሌቶችን በተገቢ እድሜያቸው ከመለመሉና ተገቢውን የስልጠና ቆይታ ከሰጧቸው ትክክለኛ የሆነ የእድሜ ተገቢነት ያለበት ውድድር እናካሄዳለን የሚል እምነት አለ። በሁሉም በፕሮጀክትም በማሰልጠኛ ማዕከላትም በማንኛውም ውድድር የእድሜ ተገቢነትን የምንቀርፈው ወይም የምናስተካክለው የሁሉም የጋራ ትብብርና ድጋፍ ሲኖር ነው። በየዓመቱ በሚደረጉ የእድሜ ገደብ ውድድሮች ላይ የሚስተዋሉት እነዚህ ችግሮችን መቅረፍ ከተቻለ በጥቂት ዓመታት ውስጥ ሀገርን ከፍ ባለ ደረጃ የሚወክሉ አትሌቶችን ማግኘት እንደሚቻል የኢትዮጵያ አትሌቲክስ ማሰልጠኛ ማዕከላት ውድድር ላይ ማየት ተችሏል። የኢትዮጵያ ብሔራዊ ቡድን ለዓለም ዋንጫ ማጣሪያ ጨዋታዎች ዝግጅት ማድረግ ጀመረ። በዓለም ዋንጫ ማጣሪያ በምድብ አንድ ከግብጽ፣ ጊኒቢሳው፣ ሴራሊዮን፣ ቡርኪና ፋሶና ጅቡቲ ጋር የተደለደለችው ኢትዮጵያ የምድብ ሶስተኛና አራተኛ ጨዋታዋን በዚህ ወር መጨረሻ ከጊኒቢሳውና ጅቡቲ ጋር ታደርጋለች። ብሔራዊ ቡድኑ ለዚህ ጨዋታ ይረዳው ዘንድም በትናንትናው ዕለት ልምምድ ማድረግ ጀምሯል። ዋሊያዎቹ በኢትዮጵያ ንግድ ባንክ ትናንት ልምምዳቸውን ያደረጉ ሲሆን ጥሪ ከተደረገላቸው 26 ተጫዋቾች መካከል ያሬድ ባዬ ጉዳት ከቡድኑ ስብስብ ውጭ በመሆን በጊት ጋትጉ ተተክቷል። በተመሳሳይም ሄኖክ አዱኛና ቸርነት ጉግሳ በጉዳት ምክንያት ከትናንቱ ልምምድ ውጭ ስለመሆናቸው ተገልጿል። ባለፉት ምድብ የጨዋታውን ያከናወነው የኢትዮጵያ ብሔራዊ ቡድን አንድም ጨዋታ ማሸነፍ አልቻለም። ግንቦት 29 ከጊኒ ቢሳው ከሜዳ ውጭ ሲጫወት፣ አራተኛ የምድብ ጨዋታውን ደግሞ ሰኔ 2 ከጅቡቲ ጋር በሞሮኮ ያከናውናል። ምድቡን ግብጽ በስድስት ነጥቦች ስትመራ ቡርኪና ፋሶ ና ጊኒ ቢሳው በኩል አራት ነጥብ ይከተላሉ። የኢትዮጵያ ብሔራዊ ቡድን በአንድ ነጥብ ብቻ ከምድቡ አምስተኛ ደረጃ ላይ ተቀምጧል። የኢትዮጵያ ከፍተኛ ሊግ የ2016 የውድድር ዘመን የኮከቦች እውቅና ስነ ስርዓት በዛሬው ዕለት ይከናወናል። የኢትዮጵያ ከፍተኛ ሊግ መጠናቀቁን ተከትሎ ዛሬ ቀን 8 ሰዓት ከ30 የ2016 የውድድር ዘመን የአመቱ ምርጥ ሽልማት ነው የሚከናወነው። ሽልማቱ በስድስት ዘርፎች የሚከናወን ሲሆን የአመቱ ምርጥ ተጫዋችና አሰልጣኝ፣ ምርጥ ግብ ጠባቂን ጨምሮ ከፍተኛ ግብ አስቆጣሪ እንዲሁም ምርጥ 11 የአመቱ ምስጉን ዳኛም የሽልማት አይነቶች መሆናቸው ተመላክቷል። ከዚህ ጋር በተያያዘም እስካሁን
የራሱ የሆነ መለያ አርማ የሌለው ከፍተኛ ሊጉ በዛሬው ዕለት ይፋ በሚደረግለት መለያ አርማ ራሱን ይገልጻል ተብሏል። ወደ ውጭ ስፖርት ዜናችን እናልፋለን። ቦሆም በጀርመን ቡንደስሊጋ መቆየቱን አረጋግጧል።